هيوت بزي جمرال يا بات كرات يا نات كچنقط است يميفندا دستا بزي ولدال يا مجمرا اهون يزنات يمطانات ليت گينينال جنات ليلاونات دگمو بزي يجمرچ استنفاس بهكمنا بالموچنا زمنو بدرسبت يهكمنا قساقوس بهمم يتياز سگا دنو يوطال የሰባ አምስት አመታት ሰውን በህክምና ይመርዳት ታሪክ ነው። ቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ በፈረንጆች አቆጣጠር በ1947 በ250 አልጋዎች በአዲስ አበባ ልዩ ስሙ አውቶቪስተራ አካባቢ ተቋቋመ። በወቅቱ የደሃደሃ የሆኑ የማህበረሰብ ክፍሎችን ለመርዳት የተቋቋመው ሆስፒታል በአሁኑ ሰዓት በአመት ከ600,000 በላይ ታካሚዎች አገልግሎት ለማግኘት ደጁን ይረግጣሉ። በፊት ቤዚክ የሆኑ ኖርማሊ ጀነራል ሆስፒታል ከዛ ማይ ስፔሻላይዝድ ሆስፒታል ሰርቪስ ይሰጥ ቆይቶ አሁን እስከ ንቅለ ተከላ ድረስ ሬጉላርሊ የሚሰጥ ተቋም ሆኗል። እዚህ በዛው ልክ የዲያግኖስቲኩም የክሊኒካል ሰርቪሱም የትምርት ክፍሉ ከዛም ደግሞ አልፎ የሬፒተብል ጆርናሎች ላይ ሰዎች ራሳቸው የጥናት ምርምራቸውን የሚያሳትሙ በጣም በስተው ስንጀምር እንዳልኩ በጣም በትንሽ ነው የጀመርነው። አሁን ከ50 በላይ አሶሺየት ፕሮፌሰሮች አሉን። በቅርብ ጊዜ ደግሞ ተጨማሪ 3 ፉል ፕሮፌሰርሺፕ የሰጠናቸው ባለሙያዎች አሉን። እዚህ በ3ቱ ዊንግ ራሱን እያሳደገ የመጣ ተቋም ነው ማለት ነው። እንደ ጤና ሚኒስቴር መረጃ በኢትዮጵያ ውስጥ በአመት 14000 የሚሆኑ እናቶች ሞትና ከ87000 በላይ የጨቅላ ህፃናት በወሊድ ላይ በሚከሰት የጤና እክል ህይወታቸውን እንደሚያጡ ያሳያል። የቅዱስ ጳውሎስ ሆስፒታል በአሁኑ ሰዓት በግንባር ቀደምትነት የጨቅላ ህፃናት ክፍል አዘጋጅቶ ከወሊድ በኋላ የሚከሰቱ የህፃናት የጤና እክልን እየፈታ ይገኛል። አሁን ምን ገኘበት ክፍል የጨቅላ ህፃናት ህክምና ክፍል ነው። የጨቅላ ህፃናት እንደተወለዱ ችግር ከገጠማቸው እነዚህ ክፍሎች ውስጥ ይተኛሉ ማለት ነው። እዚሁም የተወለዱ ከውጭም ተወልደው ችግር ያለባቸውን እንቀበላለን ማለት ነው። ብዙዎቹ እዚህ የተወለዱት ነው። 75% የሚሆኑት እኛው ጋር ተወልደው ችግር ያለባቸው ህፃናት እዚህም እናስከምበት ክፍል ነው። 25% የሚሆኑት ደግሞ ከኛ ካችመንት ከጤና ጣቢያና ከመጀመሪያ ደረጃ ሆስፒታሎች የሚመጡ ጨቅላ ህፃናት ናቸው። ሲወለዱ በተለያየ ምክንያት ታፍነው የተወለዱ ልጆች ሊኖሩ ይችላሉ። እነዛ ልጆች ኤሊስ ወይም አድቫንስ ላይፍ ሰፖርት ምናደርጋቸው አተነፋፈሳቸው ጀነራል አሰስመንታቸው ወይም ምንድነው ጤነኛ ነው የተወለደው ልጅ እትብቱን ፊዚካሊ አሰስመንቱን እንሰራለን። ከዛ ይሄ ልጅ አተነፋፈስ ችግር ካለበት ኦክሲጅን ሰፖርት እናደርጋለን። ኦክሲጅን ሰፖርት አርገን ጤናማ ከሆነልን ሆነ ካልሆነ ግን ጤናማ የሚሆንበትን መንገድ እንረዳለን። ከዛ ውጪ ሲሆን ወደ ጨቅላ ህጻናት ወይም ደግሞ አይሲ ወይም ደግሞ መካከለኛ አተነፋፈስ ችግር ካለው ደግሞ ኔስት ኒውቦርን ስታቢላይዜሽን ሩም እንወስዳለን። በዋነኛነት ያለቀናቸው መወለድ ቀና 35 ሳምንት በታች የሚወለዱ ጨቅላ ህፃናት፣ ክብደታቸው ዝቅተኛ ከ2000 ግራም በታች የሆነ ህፃናት፣ የመታፈን በምጥ ጊዜ ምጥ በጥሩ ሁኔታ ሳይሄድ ሲቀር እንደሚፈልገው ሳይሄድ ሲቀር የጨቅላ ህፃናት መታፈን ይኖራል። የታፈኑ ህፃናት፣ የሽንት ውሃቸውን የሳቡ ህፃናት ወደ ሳምባቸው፣ ኢንፌክሽን ያላቸው ህፃናት እንደገናም ይሄ በእናትና በልጅ መካከል የደም አለመመሳሰል ሲሆን ልጁ ቢጫ የመሆን ይኖራል። እነሱንም እናክማለን። አንዳንዴ ደግሞ በተፈጥሮ ላይ የተለያዩ የአፈጣጠር ችግሮች ይኖራሉ። ለምሳሌ የአንጀት ክፍላቸው ችግር ያለበት ልጆች፣ የሰገራ ማውጫ ድፍን ሆኖ የሚወለዱ ልጆች፣ የተለያዩ የቀዶ ጥገና ችግር ያላቸውንም ልጆች እናስተኛለን። በ2000 ዓመተ ምህረት ከህክምና አገልግሎት በተጨማሪ የህክምና ኮሌጅ የሆነው ሆስፒታሉ በአንድ የትምህርት አይነት የጀመረው ኮሌጅ አሁን ላይ ከ50 በላይ ስፔሻሊቲና ሰብ ስፔሻሊቲ የትምህርት አይነቶች አሉት። ከ2500 በላይ በተለያዩ መርሃ ግብሮችም ማለትም እስከ ፒኤችዲ ድረስ ትምህርታቸውን የሚከታተሉ ተማሪዎች አሉት። ከ1000 በላይም መምህራንና የህክምና ባለሙያዎች በስራ ገበታቸው ላይ አሉ። ይሄ ተቋም
መጀመሪያም ራሱ ሲጀምር እንደ ተቋም እንግዲህ 3 መምህራን ይዞ ነው የዛሬ 15 ዓመት የጀመረው። አሁን ኦልሞስት የመምህራን ቁጥር ብቻ ከ1000 በላይ አለ። እንግዲህ አብዛኞቹ ህክምና ላይ ስለሆኑ ስፔሻሊስቶችና ከዛ በላይ ማለት ነውና በጣም ያው ሰፍቷል። ከታካሚ ማንጻር እንዳልኩ ሰርቪሱና ትምርቱ ተመጣጣኝ ስለሆነ ለማነጻጸር ያህል የዛሬ 15 ዓመት ገደማ በአመት ይበዛ 180,000 እስከ 200,000 ነበር ይሄኛው ሆስፒታል ብቻ የሚሰጠው ዋናው ግቢ ሆስፒታል ማለት ነው። አሁን ከ650,000 በላይ ታካሚዎችን በአመት ያስተናግዳል። ሌላው በቅዱስ ጳውሎስ ሆስፒታል ውስጥ የጽኑ ህሙማን ክፍል ከፍተኛ ማሻሻያና ማደራጀት የተደረገበት ክፍል ሲሆን የጤና ጥበቃ ሚኒስቴር በሚያዘው መሰረትም አጠቃላይ ከአልጋ ክፍሎች ውስጥ 10% የጽኑ ህሙማን ክፍል ለማድረግ በቅቷል። ከሆስፒታል አገልግሎት ውስጥ ቁልፍ የሆነ አገልግሎት የጽኑ ህክምና አገልግሎት ነው። አንድ ሆስፒታል በአጠቃላይ እስከ 10% ያህል የመኝታ ክፍሎች የጽኑ ህክምና ሊሆኑ እንደሚገባ ነው የጤና ሚኒስቴር ስታንዳርድ የሚያስቀምጠው። በዚሁ መሰረት እንግዲህ ቅዱስ ጳውሎስ ሆስፒታል 20 የሚሆኑ በከፍተኛ ደረጃ ጽኑ ህመም ያላቸው ታካሚዎችን አገልግሎት ለመስጠት የሚያስችል ሁኔታ ፈጥሯል ማለት ነው። በላቸው ባረጋ ይባላል። ከሲዳማ ክልል ሐዋሳ ከተማ ነው የመጣው። የኩላሊት ህመምተኛ ሲሆን ህክምናውን ከጀመረም 3 አመታት ሆኖታል። በላቸው እንደሚለው የኩላሊት ህመምተኛ መሆኑን ካወቀ በኋላ ወደ አዲስ አበባ እንደመጣ ያስታውሳል። ነገር ግን ያኔ ነገሮች አልጋ ባልጋ አልነበሩም። ጳውሎስ ከመጣው ያ 2012 በጥር ወር ነው ወደዚህ ገባሁት። እዚህ ከመጣም ወዲህ ክፍያ የለም። በነፃ ነው የታከምን ያለ ነው እና እዚህ ሁሉ ነገር መንግስት ነው የሚያቀርብልን እና አንዳንዴ ፓሪን እና ፖቲን እንገዛለን። ፖቲን እንገዛ ከውጭ የምንገዛ ፖቲን እና አይረን ነው። ሌላው ተጨማሪ እሱንም ከዚህ ሆስፒታል ነው የምናገኘው። ክፍያ የለም። በዚህ ሁኔታ ነው ያለ ነው። ሰዎች አሁን የሚያውቁት አሶሺየት የሚያደርጉት ከኩላሊት ህክምና ጋር በተያያዘ ይሄ ማለት ከዲያሊሲስ ጀምሮ ምርመራዎቹን ዲያግኖስቲክ ሰርቪሶቹን ይዞ እስከ ንቅለ ተከላ ያለው አገልግሎት ማለት ነው። በዛ ነው የሚያውቁት። ግን በእኛ ተቋም ብቻ የሚሰጡ በጣም ብዙ አገልግሎቶች አሉ። የመውለድ የተሳናቸውን እናቶች ማገዝ በጣም አድቫንስድ የሆነ ህክምና ነው። በጣም ውድ ህክምና ነው። ለሀገርም በጣም ጠቃሚ ህክምና ነው እና ብዙ ሰው አይረዳውም እንጂ ለምሳሌ ባለፉት ጥቂት 3-4 ዓመታት ብቻ ከ35 እስከ 40 ሚሊዮን ዶላር ያህል አትርፈናል እንደ ሀገር። ሶስት ክፍሎች አሉን እዚህ ጋር። ይሄ ከፊት ለፊት የምናየው ዋናው በተለይ በጣም የታመሙና የመተንፈሻ መሳሪያ ማገዣ ይሄ ሜካኒካል ቬንቲሌተር የምንለው ሲፓፕ የምንለው የሚፈልጉ ልጆች የምናስተኛበት ነው ያኛው ክፍል። ይሄኛው ትንሽ መሻሻል ያሳዩ ህጻናትን የምናስተላልፍ፣ እዚህ ውስጥ የሚያሉት ልጆች መከታተል ይፈልጋሉ። እዚህ እዚህም ውስጥ አሉ። ወደ 26 አልጋ አለን እዚህኛው ውስጥ፣ እዛኛው ውስጥ ወደ 6 አልጋዎች አሉ። እንደገና እናትና ልጅ በአንድ ላይ አድርገን ለቆዳ ወይም እናት ደረት ላይ ወይም ይሄ ካንጋሮ ማዘር ኬር የሚባለውን የምንሰጥበት 8 አልጋ ያለው ክፍል አለ። እንደገና እናቶቻቸው እየመጡ የሚያጠጧቸው ደህና የሆኑ ቤቢዎች በጊዜያቸው የተወለዱ የምናስተኛበት ክፍል አለ። አብዛኞቹ የጽኑ ህክምና ክፍል አልጋዎች በሜካኒካል ቬንቲሌተር ይሄ አርቲፊሻል የስትንፋስ ያተነፋፍስ አጋዥ መሳሪያ በመጠቀም እንደዚሁም ደግሞ የጽኑ ህክምና ታማሚዎቹ እዚሁ አይሲዩ ክፍል ውስጥ የኩላሊት እጥበት ወይም ዳያሊስ አገልግሎት ጎን ለጎን እዚሁ አይሲዩ ውስጥ የሚሰጥ ከመሆኑ አንጻር ሌሎችም የተለያዩ የደም ስር በሚገጥሙ መሳሪያዎች የሚሰጡ የተለያዩ አይነት አገልግሎቶች እንደ ሴንትራል ላይን የምንለው እነዚህ ነገሮች እንግዲህ በስፋት አገልግሎት ላይ የሚውሉበት ነው።
ሆስፒታሉ ከፍተኛ የማስፈያ ስራዎችን እየሰራ ሲሆን በተለያዩ የህክምና ዘርፎች ታማሚዎች በከፍተኛ የውጭ ምንዛሬ የተሻለ ህክምና ፍለጋ ወደ ውጭ ሀገራት ይሄዳሉ። ይህ ደግሞ የተገልጋዮች እንግልትን ጨምሮ ከፍተኛ የውጭ ምንዛሬም ሀገሪቷ ታጣለች። የኛ አቅጣጫ መሆን ያለበት ብለን ምናምነው እንግዲህ ያለውን ልፋት እናቃለን። በተለይ ታካሚዎች ወደ ውጭ ሀገር ሄደው መታከም የሚያስፈልጋቸው ህክምና ላይ ምን ያህል ሰዎች እንደሚቸገሩ በየመንገዱ ስትሄድ የሚለምኑ ሰዎችን ስታይ ታዝናለህ። ስለዚህ በተቻለ አቅም አሁን እኛ ማድረግ ያለብን ሞር እነዚህ ከዚህ በፊት በአገር ደረጃ የሚሰጡም ሆነው ግን ጫፍ ድረስ ያልደረሱትን ህክምና ማድረስ ነው። በተለይ ለእንደ ጳውሎስ አይነት ሪፈራል ለሆነ ሆስፒታል ሲፓፕ የምንለው ማሽን በጣም ያስፈልጋል። በቂ ቁጥር አለን ብትለን በቂ ቁጥር የለንም፣ ግን ይሄንንም ከጤና ጥበቃ ባገኘነው እርዳታ እየተጠቀምን ያለ ነው። ያ ደግሞ ሲጎድል ቁጥሩ በብዛት የበሽተኛው ቁጥር ብዙ ሲሆንብን እዚሁ ክፍል ገጣጥመን ያንን አስመስለን የምንሰራው አለ። ምክንያቱም አሁን እዚህ እንደምታየው ግድግዳው ላይ ኦክስጅን አለ፣ ኦክስጅን አለ፣ ሜዲካል ኤር አለ፣ 21% ኦክስጅን ማለት ነው ያለው እና ያንን ገጣጥመን እኛ እንሰራለን። የዛን የማሽኑን ያህል ባይሆንም ጊዜ እስክናገኝ ድረስ አንድ ልጅ ተሽሎት ወደ ኦክስጅን እስኪሄድ ድረስ ሲፓፕ እስኪበቃው ድረስ በዛ አይነት መልኩ እናክማለን። ብዙ መስራት ያስፈልጋል። የካንሰር ህክምናን በተቻለ አቅም እንደ አገር እኛ ብዙ ሪሶርስም እንደሌለው አገር በጣም መስራት ያለብን ፕሪቬንሽኑ ወይም ኤርሊ ዲቴክሽን ወይም ቶሎ ማወቁ ላይ ነው። እሱ ላይ እየሰራን ግን በቃ ደግሞ የባሰ ሲመጣ ደግሞ ህክምናውን የማግኘት መብት አለ። ሌላኛው ደግሞ የልብ ህክምና ነው። እንደሚታወቀው እንግዲህ በጣም ኤርሊ ነን ያለ ነው፣ በተለይ የልብ ቀዶ ጥገና ህክምና ላይ። ስለዚህ አንድ ትልቅ ሴንተር እሱንም ወደ 250 አልጋ ያለው በቃ ስራው ልብና ልብ ላይ ብቻ ፎከስ ያደረገ እስከ መጨረሻው ህክምና ድረስ መስጠት የሚያስችል በፋሲሊቲ ሌቭል እያዘጋጀን ነው። እሱም እንዳልኩት ወደ ፊኒሽንግ እየተጠጋን ያለ ነው። ሌላኛው ደግሞ ንቅለ ተከላችንን አሁን ከኩላሊት ከፍ ማድረግ አለብን። ስለዚህ ኩላሊት ብቻ ሳይሆን ሌሎች የጉበት ሌሎችንም ሶሊድ ኦርጋን የምንላቸው ንቅለ ተከላዎችን መስጠት የሚችል አንድ ራሱን የቻለ ከአንጀትና አንጀት ተያያዥ ህክምናዎች ጋር የተያዘ ትልቅ ሴንተር አለ። እሱም ወደ 170 አልጋ ያለው ንቅለ ተከላ በጣም እዚህ መሰራቱ በጣም ደስ የሚያሰኝ ነው። ምክንያቱም ውጭ ሀገር አሁን በጣም ከአቅማችን በላይ አቅም ላጡት አሁን ኢትዮጵያ ውስጥ ቅዱስ ጳውሎስ መጀመሩ በጣም ደስ የሚያሰኝ ነው። ለሌላው መቀጠል ነው። ባለፈውም ከኛ በፊትም ተሰርቶ ወጥቷል ልጆቹ። እኛም ተስፋ አድርገን አሁን ልንሰራ እግዚአብሔር ፍቃድ ከሆነ ነገ ምንም ያው ሰርጀር ሊደረግልኝ ነው እና ይሄ በጣም በጣም ለቀሩት ህዝቦች፣ ለድሃው መንግስት እንዲህ ያስበው በጣም የሚመሰገን ነው። የሆስፒታል አገልግሎት ደረጃዎች መመዘኛ ከሆኑት መካከል የሞት ቁጥርን መቀነስ፣ የህመም ስቃይን መቀነስ፣ የአገልግሎት ጥራትንና የቀጠሮ ጊዜን መቀነስ ከብዙዎቹ ጥቂቶቹ ናቸው። ሆስፒታሉም የሸማቾችን እርካታ ለማረጋገጥ በትኩረት እየሰራ እንደሆነ ያነሳል። የተጠቃሚ የታማሚዎች የራሳቸው የቤተሰብ እርካታ ከግምት ውስጥ የሚገባ ነው ማለት ነው እና ከዚህ አንጻር ያለው ነገር ጥሩ ነው ማለት ይቻላል። ነገር ግን የሚሻሻሉ ነገሮች ደግሞ ወደፊት መሻሻል ያለባቸው ነገሮች ይኖራሉ። እዛ ላይ በደንብ መስራት ያስፈልጋል። ለዚህ ደግሞ በቂ ዝግጅት እንዳለ ነው። እንግዲህ ብዙ ሰው እንዳልኩ አክሰሱም ስለሌለው ብዙ ቦታዎች መሄድ ስለማይችል አማራጩም እንደኛ አይነት ተቋማት ስለሆኑ ከፍቶናል ብለው አይነግሩንም። ግን እናውቃለን ያለውን እንግልት ምን ያህል እንደሆነ። ስለዚህ የእኛ ዓላማ ምንድን ነው? አማራጭ እንኳን ሰው የለኝም ብለው ቢያስብ ራሱ ቤስት ፖስብል ወይም የተሻለ የሚባለውን የህክምና አማራጭ ማግኘት መቻል አለበት። ለዛ ያው ጠንክረን እየሰራን ያለ ነው። ቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ በመማር ማስተማሩ ረገድ የመጀመሪያው የህክምና ዩኒቨርሲቲ መሆን፣ በጤና አገልግሎቱ ዘርፍ ደግሞ በምስራቅ አፍሪካ ተፎካካሪ ሆስፒታል መሆን መዳረሻው ነው። በቅርብ ጊዜ የመጀመሪያ ህክምና ዩኒቨርሲቲ እንሆናለን ብለን እንጠብቃለን። ከዛ ባለፈ ግን እንደ ተቋም ዋናው ቪዥናችን ምንድን ነው? ቢያንስ ኢትዮጵያ ውስጥ ማግኘት እየተቻለ ህክምና ወደ ውጭ ሰዎች እንዳይወጡ፣ እኛም የኢትዮጵያን ችግርን ፈተን ደግሞ የጎረቤት ሀገሮቻችን እዚሁ ኢስት አፍሪካ ሌላ አንልም የዚች ኢስት አፍሪካ ውስጥ ያሉትን አገራት መዳረሻ መሆን እንችላለን ብለን እናምናለን። ያንንም እንሆናለን።